ኢትዮጵያ የራሷን የባህር በር ለማግኘት የጀመረቻቸውን እንቅስቃሴዎች በሰላማዊ በዲፕሎማሲያዊና በህጋዊ መንገድ ማስቀጠል እንደሚገባ ምሁራን ያነሳሉ ኢትዮጵያውያን በባህር በር ላይ አንድ አይነት አመለካከት ሊኖራቸው እንደሚገባም የሚያነሱት የአርባ ምንጭ ዩኒቨርሲቲ ፐብሊክ ዲፕሎማሲ ማዕከል አስተባባሪና የጋዜጠኝነት መምህር ተስፋ ያለማየው ፍትሐዊና ህጋዊ ተጠቃሚነት እንዲረጋገጥ ሁላችንም የሀገራችን ዲፕሎማቶች መሆን አለብን ብለዋል የኢትዮጵያ የባህር በር የማግኘት ጥያቄ እንዲ ሳካም ጠንካራ የውስጥና የውጭ ዲፕሎማሲ ስራ መስራት እንደሚገባም አመላክተዋል ለዚህ ደግሞ ዜጋዎች በባህር በር ጉዳይ የጋር አቋም በመያዝ ለሀገራቸው ዲፕሎማት መሆን እንዳለባቸው አስገንዝበዋል ኢትዮጵያ የባህር በር ጉዳይ በጣም ወሳኝና አንገብጋቢ ጉዳይ ነው ከዘላቂ ልማትን ከማሳካትና ውጤታማ ልማትን ከመስራት ዘላቂ ልማት ዘላቂ ሰላም ሉዓላዊነትን ከማስጠበቅ አንጻር በብዙ መልኩ ተጽዕኖ የሚፈጥር ጉዳይ ስለሆነ ይህ ጉዳይ ላይ ህብረተሰቡ የጋራ ግንዛቤ ና ንቃት ሊኖረው ይገባል ይህን መጀመሪያ ደረጃ በሀገር ውስጥ ማለት ነው እና የዜጎች እንደ ዜጋ ይህን ተቀረድተው አንድ ላይ ቆመው ይህንን ማስተባበር ያስፈልጋቸዋል ከዛ ባሻገር ግን ጉዳዩ በኛ ስለፈለግና ና እኛ ሀገር ውስጥ ስላለ ብቻ የሚቆይ ስላልሆነ ተሻጋሪም ስለሆነ ና የሌሎች ሀገራት ላይ የሚንተራ ስለሆነ ዲፕሎማሲያዊ ግኝታችን ላይ ትልቅ ተጽዕኖ ይኖረዋል ስለዚህ ሁላችንም እንደ ህብረተሰብ የሀገራችን ዲፕሎማቶች ነን የአርባ ምንጭ ዩኒቨርሲቲ ፕሬዚደንት ዶክተር ዳምጦ ዳርዛ በበኩላቸውም ሀገራዊ ገዢ ትርክቶችን ከመፍጠር አኳያ በአሁኑ ወቅት መንግስት እያከናወነ ያለው ተግባር ተገቢና ወሳኝ መሆኑን ገልጸዋል የባህር በር ጉዳይን የጋራ ትርክት ከማድረግ ባለፈም ሁሉም ዜጋ በጉዳዩ ላይ ንቁ ተሳታፊ በመሆን የበኩሉን እንዲወጣ ጉዳዩን በሚገባ ማስረጽ እንደሚገባም አመላክተዋል ለምሳሌ በዚህ በ216 ከመጀመሪያ ጀምሮ በብዙ ደረጃዎች ግራንድ የሆኑ ለሀገር እድገት የሚያግዙ ትሪክት እንዲኖር በዛ ዙሪያ ስልጠናዎች የተሰጡ እንዳሉ አቃሉ እነዛን ነገሮች ወደ ምረት ማውረድ ይጠይቃል ከዛ ባሻገር የዚህ የባህር በር ጉዳይ ሀገሪቱን ወደፊት ወደ ተሻለ እድገት ደረጃ የሚያደርሱ ጉዳዮች ላይ ሁሉም ማህበረሰብ አንድ መሆን አለበት የባህር በርና አማራጭ የወደብ ጥያቄ ፖለቲካ ጉዳይ ሳይሆን የህዝቡ የህልውና ጉዳይ ነው ያሉት ደግሞ በዩኒቨርሲቲው የአስተዳድርና ቢዝነስ ምክትል ፕሬዚደንት ወይዘሮ ታሪኳ መድህን ናቸው የውጭና የውስጥ ዲፕሎማሲ ስራን በማጠናከር ኢትዮጵያ ያነሳቸው የባህር በር ጥያቄ ተገቢ ምላሽ እንዲያገኝ ዜጋዎች በያሉበት አስተዋጽኦ ማድረግ እንዳለባቸውም አመላክተዋል በአለም የባህር በር ከሌላቸው ሀገራት በህዝብ ብዛት ኢትዮጵያ ቀዳሚ መሆኗን ጠቁመው ይህም በፖለቲካ ሚሁን በምጣኔ ሀብት ረገድ ሊፈጥር የሚችለው ሀገራዊና ቀጠናዊ ጫና ከፍተኛ መሆኑን ተናግረዋል የኢትዮጵያ የባህር በር ጥያቄ ድንገት የመጣ ሳይሆን የኢትዮጵያ ህዝብ ለዘመናት ሲያነሳ የነበረ መሆኑንም ወይዘሮ ታሪኩ አስረድተዋል ይሄ ጉዳይ ፖለቲካል ሹ አይደለም ስለዚህ ህዝብ የራሱ ጉዳይ አድርጎ ይህንን ጥያቄ ይህንን ሀሳብ የራሱ እንዲያደርገው ኖ ማስበው እና ኢትዮጵያ ኢንፍሉዌንሻል መሆን የምትችለው ቤት ሀገራትን እነዚህ ሀገራት ቀድሞ የኛ የነበሩ ወይም ደግሞ የኛ አካል የነበሩ ናቸው የኛ ህዝብ ናቸው ስለዚህ በሰላማዊ መንገድ በመደራደር የጋራ ተጠቃሚነትን መሰረት ባደረገ መልኩ የባህር በር እንድናገኝ መንግስት መስራት አለበት ብዬ አስባለሁ።